ከሰማያት ሰማይ ምን ነው ቁልቁል ብታይ ቢጠፋ ቀናባይ አይኔ ማይቶ ከሰውነት ሲጎል ያሰው ፍጥረው ባንተም ሰውማ ሰው ነፍራ ባዳም በዋን ስፍ ሰውነቱን ያጠዋ ያሰው ሲለያይ ሰው አውቃለሁ ግብራችን በጣም ከፍቷል ከሰውነት ወጥቷል ለፍጥረቱ ዋዛኝ የነበር ነው መርጦ አልቃሽ ሆነናል የተረፍኩት እንጂ እኔ ዛሬ ባልገኝ በቦታው ሟች ነበርኩኝ ያኔ ባልሰራሁት ምንም በማላውቀው አመመኝ አመመኝ ኧረ እኔ ስጠና ሰው ያልከው ሰው ሁን ያልከው ሰው ካውሬውም ክፋና ተዋ ተዋ ተውተዋ ሰውን ሁን ተውተዋ ሁሉም ሰው አይደለም ምን መልክ ቤሩ ቢለያ ተያ ተያ ተይተያ ሰውን ሁን ተይተያ ሁሉም ሰው አይደለም ምን መልክ ቤሩ ቢለያ ከሰማያት ሰማይ ምን ነው ቁልቁል ብታይ ቢጠፋ ቀናባይ አይኔ ማይቶ ከሰውነት ሲጎል ያሰው ፍጥረው ባንተም ሰውማ ሰው ነፍራ ባዳም በዋን ስፍ ሰውነቱን ያጠዋ ያሰው ሲለያይ ሰው የታል የትላንቱ ስልጣኔ የሰውነት ቅኔ ክፋት በቀል ጥላቻውን ንቆ የፍቅር ምናኔ ፊደል ቆጥረን ቅዱስ ቃሉን አውቀን በእምነት ጾሞን ሰጠን ታዲያ ምኑ ላይ ነው የእኛ ማወቅ ካልኖር ነው ሆነን አመመኝ አመመኝ ኧረ እኔ ስጠና ሰው ያልከው ሰው ሁን ያልከው ሰው ካውሬውም ክፋና ተዋ ተዋ ተውተዋ ሰውን ሁን ተውተዋ ሁሉም ሰው አይደለም ምን መልክ ቤሩ ቢለያ ተያ ተያ ተይተያ ሰውን ሁን ተይተያ ሁሉም ሰው አይደለም ምን መልክ ቤሩ ቢለያ እንደ ልሳው ህመሙን ተረፍኩየ ያሁን ባችል መሆን ሰው መላክ ለምን ይውደል ከሰው ልክ ተዋ ተዋ ተውተዋ ሰውን ሁን ተውተዋ ሁሉም ሰው አይደለም ምን መልክ ቤሩ ቢለያ ተያ ተያ ተይተያ ሰውን ሁን ተይተያ